ሰላም ሰላም፣ እዚህ ትምህርት ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ነው? እያነበባችሁ ነው ወይ? በምን ሁኔታ ላይ ነው ያላችሁት? እስኪ ያላችሁበትን ሁኔታ በኮሜንት ሴክሽን አሳውቁን። እስኪ እያነበባችሁ ነው ወይ? እንዴት ነው ትምህርቱ? እየገባችሁ ነው ወይ የሚለውን ነገር እስኪ አሳውቁን። በዛሬው ትምህርታችን ጀስት አንደር ቤዚክስ ኦፍ ሪሰርች የምርምር መሰረታዊያን በሚለው ርዕስ ስር የምርምር አይነቶችን በተመለከተ ነው ዛሬ ይዘንላቸው የቀረብ ነው። እንግዲህ ምናልባት በተለይ ተመራቂዎች ልትሆኑ ትችላላችሁ፣ ወይም ወደፊት ልትመረቁ የምትችሉ፣ ወይም በተለያየ መንገድ ምርምርን ለመስራት ሞቲቭ የሆናችሁ ሰዎች ልትኖሩ ትችላላችሁ። ስለዚህ ለተሰሩ የፈለጋችሁት ምርምር ምን አይነት መሆን አለበት? ምን ምን ክራይቴሪያዎች ናቸው ለእናንተ ሪሰርች በደንብ መሰራት አስተዋጽኦ ሊያደርጉ የሚችሉ የሚሉትን ነገሮች ለመለየት ጀስት የምርምር አይነቶችን ማወቅ ያስፈልጋል። ጀስት ላይክ ስለዚህ የትኛው ምርምር ከኛ ጋር ሊሄድ ይችላል? ካለን ዝግጁነት፣ ካለን የመረጃ ሁኔታ አንጻር፣ ካለን ጊዜ አንጻር፣ ከምንፈልገው አኪውሬሲ እና አላማ ጋር ተያይዞ የትኛው ምርምር ነው ለእኛ የሚመች የሚለውን ነገር ለመለየት ያገለግለናል። ስለዚህ የምርምር አይነቶችን በተመለከተ ነው በዛሬው ትምህርት ይዘንላችሁ የቀረብ ነው ማለት ነው። እሺ፣ በጥሞና ተከታተሉን። እሺ፣ ሪሰርች ካን ቢ ክላሲፋይድ ኢን ናምበር ኦፍ ወይስ። በጣም ብዙ አይነት መንገድ የተለያዩ ምርምሮች አሉ፣ በጣም በብዙ መንገድ። ግን ጀስት አሳጥረን ነው ለማቅረብ የምንሞክረው። ስለዚህ እዚህ ጋር እንደምትመለከቱት በዲያግራም መልክ ያቀረብነው አለ። ስለዚህ አሁን እዚህ ጋር ምርምር አለ። ምርምር በተለያየ መንገድ በተለያየ ሁኔታ ሊከፈል ይችላል። የተለያዩ ነገሮችን ከግምት ውስጥ በማስገባት የተለያዩ ምርምሮች ሊኖሩ ይችላሉ። እዚህ ጋር ለምሳሌ በፐርፐዛቸው ወይ ደግሞ ባላቸው አገልግሎት ምርምር ጀስት ሪሰርች በአራት መንገድ ከፍለን ልናየው እንችላለን። ባይ ኢትስ ፐርፐዝ ኦር ቤዝድ ኦን ኢትስ ፐርፐዝ ሪሰርች ሜይ ቢ ዲቫይድድ ኢንቱ ፎር ካቴጎሪስ። የመጀመሪያው ዲስክሪፕቲቭ ሪሰርች ነው፣ መግለጫ የሚሰጥ ማለት ነው። ቀጣዩ ኤክስፕሎራቶሪ ወይ ደግሞ ኤክስፕላናቶሪ ነው የሚባለው። ኤክስፕላናቶሪ ሪሰርች ኦር ኤክስፕሎራቶሪ ሪሰርች፣ ይሄ ኤክስፕላናቶሪ ሪሰርች ከመግለጫ ባሻገር ዋይ ለሚለው ነገር መልስ የሚሰጥ ነው። ምክንያት የሚያስቀምጥ ወይ ደግሞ ምክንያቶች ላይ አተኩሮ የሚሰራ። ሌላው ቤዚክ ፋንዳሜንታል ሪሰርች፣ በተለይ በላቦራቶሪ ውስጥ የሚሰሩ ወይ ደግሞ አዲስ ግኝትን በተመለከተ የሚሰሩ ምርምሮች ቤዚክ ኦር ፋንዳሜንታል ተብለው ይከፈላሉ። ስለዚህ እነዚህ ብዙ ጊዜ አዲስ ግኝት ላይ ላቦራቶሪ ላይ በተለይ ባዮሎጂካል ኬሚካል የሆኑ ምርምሮች በዚህ ካቴጎሪ ውስጥ ናቸው የሚሆኑት። ሌላው አክሽን ሪሰርች ሊሆን ይችላል። ስለዚህ በአራት መንገድ ልንከፍለው እንችላለን ባይ ኢትስ ፐርፐዝ ሪሰርች ማለት ነው። ስለዚህ እያንዳንዳቸው ምን ምን ነገር አለ የሚለውን ቀጥለን የምናየው ነገር ይሆናል። ሪሰርች ሜይ ኦልሶ ቢ ዲቫይድድ ቤዝድ ኦን ኢትስ ታይም ዳይመንሽን፣ በሚፈጀው ጊዜ አንጻር ደግሞ ምርምር በሁለት ከፍለ ልናየው እንችላለን። የመጀመሪያው ሎንግቲዩድናል የሚባለው ነው፣ ለረጅም ጊዜ ሊሰራ የሚችል ማለት ነው። ብዙ ጊዜ የሚያስፈልገው በአጭር ጊዜ የምንፈልገውን የሪሰርች ኩዌሽን መመለስ የማያስችል ሁኔታ ሲኖር ሎንግቲዩድናል ብለን ልናየው እንችላለን። ሌላው ክሮስ ሴክሽናል ወይ ደግሞ በአጭር ጊዜ የሚሰራ ስራ ከሆነ በጥርፊያ ያ ማለት በአጭር ሪሌቲቭሊ በአንጻሩ በትንሽ ጊዜ የሚሰራ ከሆነ ሪሰርች ሜይ ቢ ክሮስ ሴክሽናል ሪሰርች ነው ብለን ልንለው እንችላለን። በአጭር ጊዜ የሚሰራ ይሄ ደግሞ በረጅም ጊዜ የሚሰራ ስለዚህ በሚፈጀው ጊዜ አንጻር ምርምር በሁለት ከፍለን ልናየው እንችላለን። ሌላው ካለው ዳታ አንጻር ወይ ደግሞ ከሚጠቀማቸው ዳታዎች አንጻር ከሚፈልጋቸው መረጃዎች አንጻር ሪሰርች ሜይ ቢ ኳንቲታቲቭ ሊሆን ይችላል፣ ቁጥሮች ጋር የሚያተኩር ወይ ደግሞ ቁጥረ ነክ የሆነ ሪሰርች ሊሆን ይችላል። አሊያም ኳሊታቲቭ ቃላትን ብቻ ተጠቅሞ ለሪሰርች ኩዌሽኑ መልስ ለማግኘት የሚሰራ ምርምር ሊሆን ይችላል። ስለዚህ በተለያየ መንገድ በተለያየ ሁኔታ ሊከፈል ይችላል ማለት ነው።
እዚህ ጋር ያቀረብንላችሁ እንደመነሻ ነው። እሺ ቀጣው ዲስክሪፕቲቭ ሪሰርች ማለት ምን ማለት ነው የሚለውን ነገር ብዙ ጊዜ አገልግሎት የሚሰጡ አንዳንድ ሪሰርች አይነቶችን ነው ከዚህ ቀጣይ የማቀርብላችሁ። የመጀመሪያው ዲስክሪፕቲቭ ሪሰርች ነው። ዲስክሪፕቲቭ ሪሰርች ስሙ እንደሚያመለክተው ዲስክራይብ ማድረግ ነው ወይ ደግሞ ኢንተርፕሬት ማድረግ ነው ያለውን ነገር ዲስክራይብ ማድረግ ነው። ብዙ ጊዜ what is ከሚለው ጋር ወይ ደግሞ what is ምንድን ነው ያለው ነገር ለክ እላዩ ላይ ከበሩ ላይ ምናየው ነገር ቀጥታ ባይናችን ባየነው ነገር ተመርኩዘን የምንሰራው ስራ ነው ይሄ የምንሰራው ሪሰርች ነው። what is ምንድነው ያለው ነገር። ስለዚህ እዚህ ጋር we may concerned on just conditions and relationships that exist ጋሉ ግን ይንኖታሽ ጋር ያሉ ሁኔታዎች ላይ ያሉ practices እየተተገበሩ ያሉ ሁኔታዎች ላይ beliefs attitudes እምነቶች እና ዝንባሌዎች ላይ ጀስት አመለካከቶች እና ዝንባሌዎች ላይ ሂደቶች ላይ አለም ደግሞ አንድ ነገር ለሚፈጠረው ሁኔታ ኢፌክት ላይ ሌላ ደግሞ ምናልባት በጣም አስቸጋሪ ሁኔታ እየጀመረው ያሉ አስቸጋሪ ሁኔታዎች ላይ ዞሮ ዞሮ ምንድነው ያለው ነገር የሚለው ነገር ጀስት ፖርትራይ የምናረግበት የምንገልጽበት የምርምር አይነት ነው ማለት ነው። ስለዚህ ይሄንን የምርምር አይነት ምንመርጥ ከሆነ እነዚህ ነገሮች ላይ ማተኮር አለብን ማለት ነው። just the purpose of this type of research just to describe the state of affairs as it exists as it present አሁን ላይ ያለው ነገር ለመግለጽ እና በትክክል just like report እንደማለት ነው። ምናልባት የሁኔታው መነሻ ሳይሆን ሁኔታው በምን ሁኔታ ላይ ያለን ያለው ለምሳሌ ዝናብ እየጣለ ከሆነ ዝናቡ በምን ሁኔታ ላይ ነው እየጣለ ያለው ምን አደረሰ ከዚህ በኋላስ ምን ሊያመጣ ይችላል የሚለውን ነገር ላይ ነው እንጂ ለምንድን ነው ይሄ ዝናብ እየጣለው ከምን ተነስተው ነው እንደኔ ያህል ቁጥሩ እጅት የዝናቡ መጠን ቮሊዩሙ ሊጨምር የቻለው እሚል ነገር ላይ ያተኩር ይችላል ማለት ነው። ስለዚህ most research projects designed in the field of social science and business are based on just descriptive research studies. ብዙ ጊዜ በሶሻል ሳይንስ ላይና በቢዝነስ አስፔክት ላይ ያሉ ምርምሮች ብዙ ጊዜ እዚህ የሪሰርች ወይም እዚህ የምርምር አይነት ላይ የሚሰሩ ናቸው በብዛት ማለት ነው። ከሌሎች ምርምሮችም ምናልባት በተሻለም በቅለትም ደረጃ የተሻለ ነው። ምክንያቱም ላይ ያለውን ያያችሁትን ነገር just as a report form ብዙም ምርምር ሳይያስፈልገው ብዙ መራቀቅ ሳይያስፈልገው ብዙ ሌላ መረጃ ቁፈራ ሳይያስፈልገው ያየነው ነገር በትክክል ማስቀመጥ ላይ ጥረት የምናደርግበት የምርምር አይነት ነው ይሄ ምርምር ማለት ነው። እሺ ይህ ምርምር እንዳልነው በስከ ባለፈው just it focuses on how and who የሚሉ ጥያቄዎች ላይ ማን ያደረገው እና እንዴት ተደረገ የሚሉት ላይ ነው በብዛት ትኩረት የሚያደርግ። how something this or that has happened እንዴት ተፈጠረ በምን ሁኔታ ላይ ነው የተፈጠረ ማን ነው ያለው እዛ ጋ ለምሳሌ ሁለት የተጣሉ ሰዎች ቢኖሩ የጠቡ መነሻ ላይ ሳይሆን ጠቡ በምን ሁኔታ ላይ ነው ይሄድ ያለ ነማናቸው የተጣሉ ያሉት just explaining new issue ላይ ሳይሆን just exploring or why something happens not the concern of this type of research describe ማድረግ ስለሆነ ያየነው ነገር ለምሳሌ ይሄ ስላይድ ምን ይመስላል እንግዲህ እንደምታዩት እንግዲህ ምን ነገሮች አሉት እንትን የምታዩትን just ለምሳሌ ደብተር አለ ይሄ መነጽር አለ just እርሳስ አለ እንግዲህ ሰሌዳ አለ ኮምፒውተር አለ just like this እንጂ ከምን ተነስተው ነው ይሄ ነገር የተጻፈ ሚል ላይ ፎከስ አናደርግም በዚህ የምርምር አይነት ላይ ማለት ነው። well descriptive research may be just divided into two types ሁለት አይነት መልኩ የነገሮችን ሁኔታ describe ልናረግ ወይ ደግሞ ልንገልጥ እንችላለን። ያየነው ነገር በዲስክሪፕቲቭ ሪሰርች ፎርም ልንገልጽ የምንችልባቸው ሁለት አይነት የሪሰርች አይነቶች ሊኖሩ ይችላሉ። ዲስክሪፕቲቭን ከመረጥን በኋላ እነዚህ ስፔሲፊክ የሆኑ ታይፖችን ልንመርጥ እንችላለን። ለምሳሌ ዲስክሪፕቲቭ የሆነ ሰርቬይ ሪሰርች ሊሆን ይችላል አለም ዲስክሪፕቲቭ የሆነ ሂስቶሪካል ሪሰርች ሊሆን ይችላል።
ሰርቬይ ሪሰርች ማለት ሰርቬይ ማለት አሲቲስን ኢንዲኬተርስ ምንድነው? ጀስት ቱ ቪው ኮምፕሬንሲቭሊ በጣም በስፋት ማየት እና በዝርዝር መመልከት በዝርዝር ሁኔታዎችን መቃኘት የሚል ትርጉም ይኖረዋል። It can be also the act of obtaining data for mapping በተለየ ቅየሳ ዲሲፕሊኖች ላይ እናልባት ሰርቬይንግ በዛም መልኩ ይታወቃል። መረጃ ለቀማ XYZ ኮርዲኔት ለቀማ for map making የሚያገለግሉ input የሆኑ ዳታዎችን መልቀም ላይም just ዛም ላይ እንደሚታወቀው in detail ነው መረጃዎች ሊለቀሙ የሚችሉ። ስለዚህ ለዛም መንገድ የሚያገለግል term ሊሆን ይችላል። ስለዚህ most commonly this type of research is done to just describe the nature of existing conditions አሁን ያሉ ሁኔታዎችን nature ወይ ተፈጥሯቸው እሱን describe ልናደርግ የምንችልበት ሊሆን ይችላል comprehensively or it may be just to identify the standards against which existing conditions can be compared ልናወዳድር የምንችልባቸውን አሁን ያለናቸው ያየናቸው ሁኔታዎች ልናወዳድር ከምንችልባቸው ስታንዳርዶች ጋር ተያይዞ ሊያገለግለን ይችላል። ስታንዳርዱ ምንድነው? አሁን ያለው ሁኔታ በምን ሁኔታ ላይ እየሄደ ነው? መለኪያችንስ ምንድነው? ወላም ደግሞ to determine the relationship that exists between specific events just down ጸሃያም ሊሆን ይችላል ዝናብ ሊኖር ይችላል በጣም ጸሃይ አለ በጣም ዝናብ አለ እንግዲህ የዝናቡ ክብደት ቅለት የጸሃዩ ክብደት ቅለት ልናይ እንችላለን ዲስክራይብ ልናደርግ እንችላለን just survey ያደረግን ነው የሁለቱ ግንኙነት what is the relationship between this just an intensity in the sun and just እንዲሁም ደግሞ በthe heaviness of the rain የሚለውን ነገር ትኩረት አድርገን ልንሰራ የምንችልበት የሪሰርች አይነት ነው። እሺ ሰርቬይ ሪሰርች ላይ የጥናታችን አካል የሆኑ ጥያቄውን የምንሰበስብባቸው ሰዎች ስለምን ሊጠየቁ ይችላሉ? ምናልባት ከዝንባላቸው ከአመለካከታቸውና አስተያየቶቻቸው አያይዘን ልንጠይቅ እንችላለን። What is the biggest problem that faces your organization ብለን ልንጠይቃቸው እንችላለን። ምን ትገምታላችሁ? What do you think the biggest problem that faces your organization ብለን ልንጠይቅ እንችላለን። አለም ደግሞ we may ask them the characteristics just like አግብታችኋል ወይ አላገባችሁም just have you married or not or what's your marital status ብለን እንጠይቅበት መንገድ ሊኖር ይችላል። just we are asking the characteristics ያላቸውን ሁኔታ just እድሜያቸውን ምንጠይቅ ከሆነ የሆነ ፓርቲ አባል መሆናቸውን ምንጠይቅ ከሆነ የሆነ ሃይማኖት ተከታይ መሆናቸውን ምንጠይቅ ከሆነ የትኛው ዩኒቨርሲቲ ተማሪ እንደሆኑ ምንጠይቃቸው ከሆነ ከየት አካባቢ እንደመጡ ምንጠይቃቸው ከሆነ just like this ni characteristics ናቸው። ስለዚህ ምን ጠይቃቸው ከሆነ just we are surveying and we are also at the same time describing the existing situation related with those respondents or we may also ask them about the past and present behaviors በዚህ በፊትና አሁን ላይ ያላቸውን behavior ባህሪያቸው ልንጠይቅ እንችላለን። ስቲል የባህሪያቸው ጠጭም ሊሆን ይችላል ጥሩ ባህሪም ሊኖራቸው ይችላል እሱ ላይ ነው እንጂ ለምን እንዲያሆኑ የሚል why የሆነ ነገር እንዴት ተፈጠረ ብለን ማንጠይቅበት የምርምር አይነት ነው። ሌላው also we may also ask them about their expectations just what will happen as a result of something just ለምሳሌ አሁን ለምሳሌ ምንድነው ሊፈጠር የሚችለው just what will happen just if you attend this powerpoint if you attend this video ብለን ልንጠይቃቸው እንችላለን። just ምንድነው ሊፈጠር የሚችለው በጣም የሚለውን ነገር ልንጠይቃቸው እንችላለን። we may also ask their self classifications social class or rich or poor አለም ደግሞ just we may also ask them about knowledge አንድን ነገር ያውቃሉ አያውቁም ከሚለው ጋር የዘለን ልንጠይቃቸው እንችላለን። ስለዚህ እዚህ ጋር ልብ ማለት የሚገባን ሰርቬይ ዲዛይን አፕሮች ሪሰርች ሜቶድ አይደለም አፕሮች ኦፍ ጀስት ዲስክራይቢንግ ሳምቲንግ መሆኑን ትይዙልን ይፈልጋለሁ።
ሰርቬይ ስናደርግ ልንከተላቸው የሚችሉ መንገዶች ሊኖሩ ይችላሉ። ወይም ሰርቬይ ስሩ ዩዚንግ ኩዌሽነርስ መጠይቆችን ተጠቅመን ሰርቬይ ልንሰራ እንችላለን። አለም ደግሞ መጠይቆችን ተጠቅመን ዊ ሜይ ጀስት ዲስክራይብ ሰምቲንግ ኦር ዊ ሜይ ኦልሶ ዩዝ ኢንተርኔት ሰርቬይስ ኦር ዊ ሜይ ኦልሶ ኢንተርቪውስ ቃለ መጠይቅ ልናደርግ እንችላለን። ይሄ ፌስ ቱ ፌስ ሊሆን ይችላል፣ በስልክ ሊሆን ይችላል። ዊ ሜይ ኦልሶ ዩዝ ጀስት ዶክመንትስ ጀስት ቱ ዲስክራይብ ሰምቲንግ አሁን ያለውን ሁኔታ ዲስክራይብ ለማድረግ ዶክመንቶችን ልንጠቀም እንችላለን። አሁን በኢትዮጵያ ያሉ አጠቃላይ ከፍተኛ ትምህርት ተቋማት ላይ ያሉ ተማሪዎች ምን ያህል ናቸው ሚለውን ነገር ዲስክራይብ ለማድረግ ዶክመንቶችን ማገላበጥ ሊጠበቅብን ይችላል። ዊ ሜይ ኦልሶ ዩዝ ኦብዘርቬሽንስ በምልከታ ነገሮችን ዲስክራይብ ልናደርግ እንችላለን ማለት ነው። እንግዲህ አንዱ የዲስክሪፕቲቭ ሪሰርች ታይፑ ነው እንግዲህ ይሄ ሰርቬይ ሪሰርች የምንለው ማለት ነው። ሌላው እና ሁለተኛው የዲስክሪፕቲቭ ሪሰርች አፕሮች ወይ ደግሞ ሪሰርች ታይፕ ዊ ሜይ ዩዝ ጀስት ሂስቶሪካል ሪሰርች። ሂስቶሪካል ሪሰርች ኢዝ ኤ ሲስተማቲክ ኤንድ ኦብጀክቲቭ ሎኬሽን ኢቫሉዌሽን ሲንቴሲስ ኦፍ ኤቪደንስ ኢን ኦርደር ቱ ኤስታብሊሽ ፋክትስ ኤንድ ድሮ ኮንክሉዥንስ አባውት ፓስት ኢቨንትስ በፊት የተደረጉ ነገሮችን ዲስክራይብ ለማድረግ በፊት የተደረጉ ለምሳሌ ከዛሬ 125 ዓመት በፊት ገደማ በፊት ምን ተደረገ? አሁን 2013 ላይ ያለ ነው። ከ125 ዓመት በፊት ምን ተደረገ በኢትዮጵያ ምድር ብለን ምንን አድዋ ድል ነበር። የአድዋን ድል በተመለከተ ዲስክራይብ ልናደርግ እንችላለን። አባውት ዘ ፋክትስ ሪሌትድ ቱ ዚስ አድዋ ቪክቶሪ ኦር ዊ ሜይ ኦልሶ ዩዝ ኢቫሉዌሽን ሜካኒዝምስ አባውት ዘ ሰክሰስ ኦፍ ዘ ዋር። ስለዚህ ከዛ ውጭ ግን ዋይ ደስት ዛት ዋር ሀፕንድ የሚለው ጋር ለምን የሚለው ጋር መጠየቅ አንችልም፣ ወይ ደግሞ ከዛ ጋር ተያይዞ ምርምሮቻችንን አንሰራም። ስለዚህ ዘ ዳታ ሜይ ኢንክሉድ ኢን ዚስ ሂስቶሪካል ሪሰርች ላይ ልናካትታቸው የምንችላቸው ዲሞግራፊክ ሪከርድስ ሊሆን ይችላሉ። ፎር ኤግዛምፕል የህዝብን ቁጥር በተመለከተ ልንጠቀም እንችላለን። የውልደት የሞት ሰርተፍኬቶች፣ የጋዜጠኞችን አርቲክሎችን፣ ደብዳቤዎችን፣ ከተለያዩ መንግስታት ጋር የተቀያየሯቸው ደብዳቤዎችን፣ የተለያዩ መንግስታት ሪከርድ ያደረጓቸውን መረጃዎችን፣ ከዚህ በፊት ያሉ አርኪቴክቸራል ሬቪንግስ የምንላቸውን ነገሮች፣ በፊት የነበሩ ሁኔታዎችን ለመቃኘት ስንፈልግ እነዚህን መረጃዎችን ልንጠቀም እንችላለን ማለት ነው። ስቲል በሂስቶሪካል ሪሰርች ስቲል ዊ አር ዲስክራይቢንግ ሰምቲንግ ዛት ሃፕንድ ኢን ዘ ፓስት ኤንድ ቱ ድሮው ኮንክሉዥንስ ዊዝ ሪሌትድ ዊዝ ዘ ፕሬዘንት ሲቹዌሽን። ኦኬ ሌላውና ሁለተኛው የሪሰርች አይነት ኤክስፕላናቶሪ ሪሰርች ነው። ኤክስፕላናቶሪ እንግዲህ ስሙ እንደሚያመለክተው we are going to explain something why that happened እንግዲህ existing situation ከማጥናትን ባሻገር we may ask why that situation happened, why that condition happened, why that attitude just held by that individual, why that characteristic is just attached with that individual, why you married, just why you attend this school, or why you just do this thing ብለን reason ልንፈልግ የምንችልበት የምርምር አይነት ነው። In this type of research, when you encounter an issue that is already known, በፊት የታወቀ ነው through descriptive methods, በፊት ይታወቃል ምን ነበር ሲቹዌሽኑ ተብሎ ይታወቃል። እንዲህ ነበረ፣ እንዲህ አይነት ሰዎች ነበሩ፣ በዚህ መልኩ አድርገዋል፣ ይሄ ተደርጓል፣ ይሄ ተፈጥሯል የሚለውን ነገር መረጃዋለን እናቃለን። ከዛ በኋላ ግን just we may wonder በቃ why that thing happened እንዴ ነው ያ ነገር የተደረገው። በፊት for example ስለ አድዋ ብዙ መረጃ ሊኖረን ይችላል። አድዋ በኢትዮጵያ እና በኢጣሊያ መካከል እዚህ ቦታ ተካሄደ፣ ይሄን ያህል ሰው አለቀ፣ ይሄን ያህል ነገር ይሄ ሊድል መጣ የሚለው እውነት አለ። ከዛ በኋላ ግን ለምንድን ነው ያ ጦርነት የተካሄደው? ለምንድን ነው ኢትዮጵያ ያሸነፈችው? ለምንድን ነው ኢጣሊያ ኢትዮጵያ ልትወጋ የፈለገችው የሚሉ ነገሮች ወደ አእምሯችን ቢመጡ ጀስት ይሄን አይነት ሪሰርች ነው መጠቀም ያለብን። ስለዚህ የምንፈልገው ጥናት የጥናታችን መነሻ ርዕሱ ዋይ የሚል ነገር የሚኖረው ከሆነ ይሄንን አይነት የምርምር አይነት ነው መጠቀም ያለብን ማለት ነው። Well, the desire to know why to explain is the purpose of exploratory research. It builds on exploratory and descriptive research and goes to identify the reason why something occurs. እንግዲህ
ምክንያቶች ላይ ነው የሚያተኩረው እንዳልነው ማለት ነው። ኤክስፕላናቶሪ ሪሰርች ብዙ ጊዜ ኤክስፕሎር ስለሚያደርግ ፈርዘር ስለሚሄድ ኤክስፕላናቶሪ ኦር ኤክስፕሎራቶሪ ተብሎ ይታወቃል። ስለዚህ it looks for causes and reasons በመነሻዎችና ምክንያቶች ላይ ያተኩረው የሚሄድ ነው። ለምሳሌ እንዲህ የሚል ነገር ሊኖር ይችላል። በዲስክሪፕቲቭ ሪሰርች የሆነ ሰምበዲ ወይም ጓደኛቸው he may just study of discover 10% of the parents abuse their children. 10% ያህሉ ወላጆች ልጆቻቸውን አቢዩዝ ያደርጋሉ ጥሩ ባልሆነ አያያዝ ይይዛሉ ቢል ይሄ እንግዲህ የታወቀ ፋክት ነው ብለን ብንነሳ በዚህ በኤክስፕሎራቶሪ ኦር ኤክስፕላናቶሪ ሪሰርች ላይ ምን ሊባል ይችላል? He may interested on just learning why parents abuse their children. እንግዲህ 10% አቢዩዝ ያደርጋሉ ተብሎ ኤክስፕሎር ተደርጓል። ያለው ኮንዲሽን ያለው ሲቹዌሽን ተገኝቷል፣ ያ ፋክት ተገኝቷል። ከዛ በኋላ we may wonder to explore why those parents abuse their children. ለምንድን ነው እነዛ ወላጆች አቢዩዝ የሚያደርጓቸው ልጆቻቸውን የሚለው ነገር ላይ ልንል እንችላለን። ምክንያቱን what is the reason, what are the causes for the abuse የሚል ነገር ላይ ፎከስ ልናደርግም እንችላለን ማለት ነው በዚህ ታይፕ ኦፍ ሪሰርች ላይ። እሺ ስለዚህ just we may just determine the accuracy of principles or theory. We may also find out which competing explanation is better. ያንድን principle ያንድን መርህ ወይም ደግሞ ያንድን theory እውነታውን ለማወቅ የሚል ነገር ጠይቀን just ምርምር ልንሰራ እንችላለን በዚህ የምርምር አይነት። We may also find out why competing explanations versus የሚቃረን ትንታኔ ቢኖር እርስበርስ የሚቃረን መረጃ ቢኖር እሱን ለማረጋገጥ የትኛው የተሻለ ነው የሚለው ነገር ለማመዛዘን ዲስክሪፕቲቭ በተሻለ ዲስክሪፕቲቭ ሁሉም ኤክስፕሎር የሚያደርግ ነው፣ ሁሉም ዲስክራይብ የሚያደርግ ነው። ዜጋ ግን ዋይ የሚል ነገር ስለሆነ በበቂ መረጃ ተመርኩዘን የተሻለውን መርጥ እንችልበት የምርምር አይነት ነው። ኦር ሪሶርስ አድቫንስ ኖሌጅ አባውት አንደርላይንግ ፕሮሰስ አሁን ያለውን ፕሮሰስ ባሁን ያለውን ሂደት ለምሳሌ አሁን ያለውን እንጀራ አጋጋገር ሁኔታ፣ አሁን ያለውን የእርሻ አስተራረስ ሁኔታ፣ አሁን ያለውን የኤጁኬሽን ሲስተም ሁኔታ አዲስ ፕሮሰስ ለማምጣት የተሻለ ነገር ለመምረጥ ከተለያዩ ሀገራት ኤክስፒሪየንስ ተነስተን ጥሩ የሆነውን ለመያዝ we need to just follow the approaches of explanatory or exploratory research. Hello, just linking different issues or topics under a common general statement. በፊት የነበሩ የተለያዩ ቶፒኮችን just link ለማድረግ የተለያዩ issues-ን ስላንድ ነገር ወይንም common የሚያደርጋቸውን ነገር ለማወቅ ይሄን አይነት research መጠቀም አለብን። Also build and elaborate the theory so it becomes more complete. እንግዲህ በጣም የጎደለው ወይ ደግሞ በconfusion ላይ ያለ ወይ ደግሞ በቂ ያልሆነ ትንታኔ ካለ ወይ theory ካለ ያን ነገር የተሟላ ለማድረግ ፈርዘር ጥናቶችን ማጥናት ሲጠበቅብን ይሄን አይነት የምርምር አይነት መከተል ግድ ይሆንብናል ማለት ነው። እንዲሁ just extend the theory into new areas or issues. ያለውን ቲዮሪም ወደ ሌሎች ቦታዎች ወደ ሌሎች ኢሹዎች ለምሳሌ እንግዲህ በአግሪካልቸሩ ዘርፍ እንግዲህ የተለያዩ ቦታዎች ያንድ ምርት መጠንን ለመጨመር ይዳቀላል፣ ከሌላ ምርት ጋር ይዳቀላል። ስለዚህ እዚህ ያለውን አዲስ ግኝት ወደ ሌሎች አካባቢዎች ለማሄድ ስለነዛ አካባቢዎች ጋር አፕላይ ለማድረግ we need to just use further information just to adapt that new invention or that new theory into that area or demo አሁን ያለውን ኢሹ ወደ ሌላ ኤክስቴንድ ለማድረግ ስንፈልግ ምክንያቱም ከዲስክሪፕቲቭ በተሻለ በጣም ብዙ መረጃዎች ላይ ዲፔንድ ሆነን ያለውን ቲዮሪ ኤክስቴንድ ለማድረግ የሚያገለግለን ይሄ ታይፕ ኦፍ ሪሰርች ከመሆኑ ጋር ተያይዞ በዚህ ልንሄድ እንችላለን ማለት ነው። We may also just provide evidence to support or refute on explanation or prediction. Predict የተደረገው explain የተደረገ ነገር ቢኖር እሱን ለመቃረን ወይም ለመደገፍ just another evidence ሊያስፈልገን ስለሚችል why የሚል ነገር ሊያስገድደን ስለሚችል ይህንን አይነት ሪሰርች ልንጠቀም እንችላለን ማለት ነው። ስለዚህ እናንተ የምትከተሉት የሪሰርች አይነት ከቅድም ካየነው ወይ ካሁኑ ጥናታችሁ ከሚፈልገው መረጃ አንጻር ከምትከተሉት አፕሮች አንጻር ለተመርጦት ይችላልላችሁ ማለት ነው።
እሺ just as descriptive research, this type of research may be divided into two types. ሁለት አይነት የሆነ explanatory approach የሚከተሉ ጥናቶች ሊኖሩ ነው ይችላል። ለምሳሌ sorry ለምሳሌ case study ሊሆን ይችላል። በcase study explore ልናደርግ እንችላለን። አለም ደግሞ through tracer study explore ደግሞ explain ልናደርግ እንችላለን። ሁለት አይነት መንገዶች ልንከተል እንችላለን። case study ስንል እንደ ስሙ እንደሚያመለክተው የተወሰነ case ነው የሚይዘው። case study examines features of many people or units either at one time period and ወቅት ላይ የነበረውን የሁኔታዎችን feature ወይ ደግሞ የሰዎችን ሁኔታ ለኔዝ እንችላለን። ከዛ ለብዙ ጊዜያት ያንን መረጃ ይዘነው ልንቆይ እንችላለን። ከዛ ባሻገር ይህ አይነት ሪሰርች አንድን ትንሽ የሆነች ኢሹ ጀስት በጣም በሰፊው ትንሽ የዋን ኬዝ በሰፊው ልናያት እንችላለን። ለምሳሌ በኢትዮጵያ ያሉ ተማሪዎች የትምህርት አቀባበላቸው ደካማ ነው ከተባለ ተማሪዎች ስንል ብዙ አይነት ተማሪዎች አሉ። የፕራይመሪ አለ፣ ቤዚክ ስኩል አለ፣ አንድ ሰከንዳሪ አለ፣ ተርሻሪ ያለ ስታይ ኤጁኬሽን ሊሄድ ይችላል። ከዛ ባሻገር ኬዝ ስተዲ ለመሆን አንድ ኬዝ ወይም አንድ ኢሹ ጋር መሄድ አለብን። ለምሳሌ ፕራይመሪ ጋር ፎከስ አድርገን ልንሰራ እንችላለን። ከፕራይመሪውም እንዲሁ ደግሞ ፈርዘር የተወሰነ አካባቢ ላይ ፎከስ አድርገን ጥናታችን ልናደርግ እንችላለን። ከቤዚኩ ወይ ደግሞ ከፕራይመሪው አንፃር የተወሰኑ ግሬድ 7 ኦር ግሬድ 6 ኦር ዋቴቨር ፎከስ ያደረግን ከግሬድ 6ም የሆነ ሴክሽን ጋር ልንሄድ እንችላለን። ስለዚህ እያጠበብን ልንሄድ እንችላለን ማለት ነው። እያጠበብን ልንሄድ እንችላለን። ስለዚህ የተወሰነ ያች ኬዝ ላይ ፎከስ አድርገን በቂ መረጃ ዲቴል ኢንፎርሜሽን ካገኘን በኋላ ለአጠቃላይ ለፕራይመሪ ወይ ደግሞ ያቺ ትንሿ ኬዝ አባል ለሆኑት ለጠቅላላው ሳመራይዝ እናደርጋለን ማለት ነው። ኬዝ ስተዲ helps us to connect with the micro level or the actions of individual or people to the macro level or large scale social structure or pressure. ለምሳሌ በኢትዮጵያ ያሉ መምህራን ችግር አለባቸው ከተባለ አንድ መምህር ጠቅሰን እዛ መምህር ጋር ያለውን አጠቃላይ ኢንፎርሜሽን ካጠናል በኋላ ያ መምህር አሴ ማይክሮ ሌቭል ነው ትሪት የሚደረገው። ከዛ አጠቃላይ ስለ ኢትዮጵያ ውስጥ ካሉ መምህራን ጋር ኮኔክት ልናደርገው እንችላለን። የዛ ሰው የጸባይ አጠቃላይ የኢትዮጵያ ውስጥ ያሉ መምህራንን ጸባይ ይወክላል ብለን ምን እናሳ ከሆነ ይህንን አይነት አፕሮች ልንጠቀም እንችላለን ማለት ነው። በዚህ ፍሮም ተትንሹ መረጃ ተነስተን ለትልቁ ማጠቃለያ መስጠት ማለት ነው። ስለዚህ ሪሰርቸር ጋዘር ኬዝ ስተዲ ዳታ ፎር ፒሪድ ኦፍ ታይም በተወሰነች ጊዜ ነው መረጃውን የሚለቀመው። ዳታ ሜይ ቢ ኮሌክትድ ኦቨር መንዝስ ለወራት ቢሆን ለማውታት ወይ ደግሞ ከዛም በላይ ሊሆን ይችላል፣ ለ10 ለ20 ለ30 ዓመታት። ዞሮ ዞሮ ያቺ የተጠናቿ ስለ አንድ ጉዳይ ስለሆነ ያቺ ጉዳይ አባል ለሆነችባት ሰብሴት ለሆነችባት ጉዳይ ላጠቃላዩ መረጃ ሆኖ ወይ ደግሞ ላጠቃላዩ መወከያ ሆኖ ያገለግላል። ኢትዮጵያ ውስጥ ያለች አንድ አካባቢ የተጠናች ጥናት አጠቃላይ ለኢትዮጵያ ማጠቃለያ ወይ ደግሞ አጠቃላይ የኢትዮጵያን ሁኔታ ይገልጻል ብለን ምንል ከሆነ አለም ደግሞ ኢትዮጵያ ላይ የተሰራ ማንኛውም ስራ አለም ላይ ያለውን ይወክላል ብለን ምንነሳ ከሆነ የኬዝ ስተዲ አፕሮች ነው እየተከተልን ያለን ማለት ነው። ስለዚህ የምንጠቀመው ወይ ደግሞ ለተሰሩ የፈለጋችሁት የሪሰርች አይነት የትኛው እንደሆነ መለየት ይጠበቅባችኋል ማለት ነው። ወል ሌላው አልሶ ኖናስ እንግዲህ ይሄ ቀጣዩ የ የኤክስፕላናቶሪ አፕሮች ተጠቅመን ልንሰራ የምንችለው ትሬሰር ስተዲ ይባላል። ይሄ በሌላ ስሙ ፎሎ አፕ ስተዲ በተከታታይ የሚሄድ ማለት ነው። It aims to investigate the subsequent development of individual after a specified treatment or condition. አንድ ነገር ካደረግን በኋላ ከዛ በኋላ ቀጥሎ የሚመጣውን ነገር ላይ ፎከስ አድርገን የምንጠቀምበት የምርምር አይነት ነው። Tracer study is to make an investigation on the direction of movements and predicts what's likely to take place in the future. አሁን ያየነው አሁን የሰራነው ነገር ወደፊት ምን ያመጣል? አሁን ይሄን ትምርት በመማራችሁ ወይ ደግሞ ይሄ ትምርት በመለቀቁ ዩቲዩብ ላይ በመለቀቁ ወደፊት ሰዎች እየተማሩ ምን ለውጥ ያመጣል? በኢትዮጵያ የምርምር ዘርፍ ላይ ምን ለውጥ ያመጣል? ተማሪዎች የተሻለ ተመራማሪ ያደርጋል ወይ የሚለው ነገር መረዳት ብንፈልግ ትሬሰር ስተዲ እናጠናለን ማለት ነው። ዛሬ የሆነ ትሬኒንግ ብሰጣችሁ ከዚህ ትሬኒንግ ያመጣውን ለውጥ ወይ ደግሞ ይሄ ትሬኒንግ ምን ያህል በህይወታችሁ ለውጥ አመጣ የሚለውን ነገር ለማወቅ
የሚያስፈልግ ምርምር ከሆነ እየጀመርኩ ያለሁት ይሄ የምርምር አይነት ትሬሰር ስተዲ ትሬስ እንደዚህ መሳል እንደማለት ነው ትሬሰር ስተዲ ይባላል ማለት ነው so tracer studies are designed to establish patterns of change in the past in order to predict future patterns or conditions by analyzing data collected about subjects and environment for example tracer study for instance you can make a tracer study of the former graduates about their employment በፊት የተመረቁ ተማሪዎች የት ነው እንዴት ነው የቅጥር ሁኔታቸው ምን ይመስላል ተቀጠሩ ወይ አልተቀጠሩም ወይ ከተማሩበት የሥራ ዘርፍ ጋራ ነው ወይ እየሰሩ ያሉት የተማሩ ከተመረቁ በተመረቁበት ትምህርት ነው ወይ ሥራቸውን እየሰሩ ያሉት አለም ደግሞ currents of new environmental trends that justify the need of change እንግዲህ አንድ የሆነ environment ለምሳሌ ያከባቢ ንጽህና መጠበቅ በሰዎች ጤና ላይ ምን ለውጥ አመጣ ምን ኢምፓክት አመጣ የሚለው ነገር ቀጣይ አሁን ያደረግነው ነገር ምን ሊያመጣ ይችላል ብለን እናተኩርበት የምርምር አይነት ከሆነ tracer study ይባላል ማለት ነው ስለዚህ still describe ያደረግነው አይደለም case studyም ስንጠቀም describe ከማድረግ ባሻገር በርግጥ አንድ case ላይ ተመርኩዘን describe እናደርግ እንችላለን ግን አንድ ቦታ ላይ ያለው description ሌላ ቦታ ላይ ያለው description ላይሆን ይችላል ነገር ግን አንድ ቦታ ያለ ኤክስፕሌን የተደረገ ኢሹ ሌላ ቦታ ካለው ሪዝን ጋራ ምናልባት ተለያየ ላይሆን ይችላል ወይ ደግሞ ሪሌቲቭሊ የተጠጋጋ ወይ ደግሞ ኦልሞስት ተመሳሳይ ሊሆን ይችላል ትሬሰር ስተዲም በተመሳሳይ አሁን ተማሪዎች ከመመረቃቸው ባሻገር የሆነ ትሬኒንግ ከመስተሰጠ ብለን ከማለት ባሻገር ያ ትሬኒንግ ምን ያመጣል በህይወታችን ምን ያመጣል የሚለውን ነገር ፎሎው አፕ የተባለም ሌላ ስሙ ለዛ ነው ስለዚህ ምን ያመጣል ወደፊት what will happen if I do this የሚለውን ነገር ለማወቅ ነው ስለዚህ ይሄ ክፍል 1 ነው ማለት ነው ሪሰርች ታይፕስ በተመለከተ ያቀርብኩላችሁ ሪሰርች ታይፕ መማር የሚጠቅመው ነገር የምትመረምሩበት የታይትል ወይም ደግሞ ልትመረምሩ ወይ ደግሞ ልትመርጡት የፈለጋችሁት የምርምር አይነት በየትኛው መልኩ መሆን እንዳለበት ዝግጁነታችሁን የመረጃ ምንጮቻችሁን አፕሮቻችሁን ለመለየት ፋይናሊም ኮንክሉድ የምታደርጉበትን ስትራቴጂም ለመወሰን you need to know the available research types ስለዚህ ከክብደት ከቅለት ከጊዜ ሁኔታ አንጻር ከምትመረምሩበት አፕሮች አንጻር ለማወቅ የምርምር አይነቶችን ማወቅ ይዲላል ማለት ነው በቀጣይ ትምህርት just a welcome with the part 2 research types and skaza malkam koyu lemalet fellegallo ciao